هياون كموتان مكاكل سلمن تفلقو تالاچو تنستوال انجي بزيه يلم يلوكاس ونجيل مقراف حيرات قطر عمست كرستوس تنسوال بكل ليلة موتنا شنفو لستني وت يا عالم مدانيتي يودان بسا موت اندل عدرقو كرستوس تنسا كرستوس تنسوال بكل ليلة موتنا شنفو لستني وت يا عالم كرستوس تنسوال بكل ليلة موتنا شنفو لستني وت يا عالم مدانيتي يودان بسا موت اندل عدرقو كرستوس تنسا كرستوس تنسوال بكل ليلة موتنا شنفو لستني وت በመቃብር የለም ትንሣኤ አውጇል ጌታ መዳናለ ሞት ተሸነፈ አበቃለ ሲሉ ሞትን ድል አድርጎ ተነስቷል በኃይሉ ሞትን አሸንፏል የለም በመቃብር በኃይሉ ተነስቷል የትንሣኤው በኩር ክርስቶስ ተነስቷል በኩለ ሌሊት ሞትን አሸንፎ ሊሰጠን ሕይወት የዓለም መድኃኒት ይሁዳ አንበሳ ሞትን ድል አድርጎ ክርስቶስ ተነሳ ተነሱ እንዘምር እናቅርብ ምስጋና ጥንት ጠላታችን ድል ተነስቷልና ጨለማው ተገፎ ብርሃን ሆኖልናል በትንሣኤው በኩር ሰላም አግኝተናል ክርስቶስ ተነስቷል ሕያውን ከሙታን ክርስቶስ ተነስቷል ለምን ፈለጋችሁ ክርስቶስ ተነስቷል እንደ ተናገረ ተነስቷል ጌታችሁ ክርስቶስ ተነስቷል በኩለ ሌሊት ሞትን አሸንፎ ሊሰጠን ሕይወት የዓለም መድኃኒት ይሁዳ አንበሳ ሞትን ድል አድርጎ ክርስቶስ ተነሳ ትንሣኤና ሕይወት እኔ ነኝ እንዳለ ክርስቶስ ተነስቶ ሰላምን አደለ ተነሱ ልልብሮ ክርስቲያኖች ሁሉ ሞትን ድል አድርጎ ተነስቷል በኃይሉ ክርስቶስ ተነስቷል ተነሱ እንዘምር ክርስቶስ ተነስቷል እናቅርብ ምስጋና ክርስቶስ ተነስቷል ጥንተ ጠላታችን ድል ተነስቷልና ክርስቶስ ተነስቷል በኩለ ሌሊት ሞትን አሸንፎ ሊሰጠን ሕይወት የዓለም መድኃኒት ይሁዳ አንበሳ ሞትን ድል አድርጎ ክርስቶስ ተነሳ እንደተናገረ በመቃብር የለም ትንሣኤ አውጇል ጌታ መዳናለም
ተተሸነፈ አበቃለ ሲሉ ሞትን ድል አድርጎ ተነስቷል በኃይሉ ሞትን አሸንፏል የለም በመቃብር በኃይሉ ተነስቷል የትንሣኤው በኩር ክርስቶስ ተነስቷል በእኩለ ሌሊት ሞትን አሸንፎ ሊሰጠን ሕይወት የዓለም መድኃኒት ይሁዳ አንበሳ ሞትን ድል አድርጎ ክርስቶስ ተነሳ ክርስቶስ ተነስቷል በእኩለ ሌሊት ሞትን አሸንፎ ሊሰጠን What's in the night?